መጽሐፍትን በድምጽ ኢዮብ ዮናስ የአዲስ አበባ ውሾች ጸሐፊ ዳንኤል ክብረት ተራኪ ኢዮብ ዮናስ ክፍል 7 ድሮ ሰለስቱ የሥላሴ አምስቱ የአምስቱ አእማደ ምስጢር ሰባቱ የሰባቱ ምስጢራተ ቤተ ክርስቲያን አስርቱ የአስሩ ቃላተ ወንጌል ምሳሌ ነበሩ። አሁን ግን 3000 5000 7000 እና 10000 ካልገፋ ሁሉም ይገፋል። እንዲህ የኔ ጌታ እንዲህ ያለ አያውቁ አመዱን ነጭ ከሰሉን ጥቁር የሚሉ ናቸው። አመዱን ጥቁር ከሰሉን ነጭ የሚሉት ሰዎች አልወደዷቸውም። ወደ ላይ የሄዱ ቢያመለክቱም ትልቁ አባት ተስማምተ ስራ አሏቸው። እዚያ ቤት አድርግ የተባልከውን ነገር ስህተት መሆኑን ብታውቅ እንኳ ማድረግ ብቻ ነው። ዛሬ ኖርዌይ ያሉት አባት ቴዎድሮስ በአቡነ ጳውሎስ ዘመን በአንድነት ይጽሐፍ የተናገርኩትን ቃል የኮምፒውተር ጳውሎስ ወፕሪንተሩ ሊቀየ ብለው ተቀኝተው አንድ ሰሞን ጉድ ሲባል ነበር። የኔ ጌታ ግን ማፈስ ማጎንበስ አይችሉበትም። ሰውን የሚያከብሩት በሙያውና በአቋሙ ነው። ለመልአክ ኢናክብሮ ለእመ አስረጸ ክንፈ በመጠነ ነዊሃ ቆሙ ለጾፍ ወለትንንያ እስመ ክንፍ ቦሙ ወበሲበቱ ለሰብእ ኢናከብሮ ቀዲሙ ጸአዳ ሲበት እስመ አለዎሙ ለእጽወ ወአእባነ ኩሎሙ። መልክህን በቁመቱ ልክ ክንፍ ስላለው ብቻ አናከብረውም። ሎፍና ለትንኝም ክንፍ አላቸውና ሰውንም ሽበት ስላለው ብቻ አናከብረውም። ለእንጨቶችና ለድንጋዮችም ሽበት አላቸውና የሚል ዋዜማ ቅኔ ተቀኝተዋል። ከዚያ ከወንበራቸው አነሱና የጋምቤላ አገረ ስብከት የመዝገብ ቤት ኃላፊ አድርገው ሾሟቸው። ከኪራይ ቤታቸውም አስለቀቋቸው። እርሳቸውም ግፍኦሙ እግዚኦ ለእለ ይገፍኡኒ ማለት የማይወዱ ናቸውና ሁሉን ጥለው አሜሪካ ገብተው አንድ ቤተ ክርስቲያን ውስጥ ሰሞነኛ ሆኑ። እኒያን የመሰሉ ሊቅ፣ እኒያን የመሰሉ መንፈሳዊ፣ እኒያን የመሰሉ ከአርባ ዓመታት በላይ ያገለገሉ ክቡር ሰው እንደ አሮጌ ቁና ተጣሉ። ዓለሙ መንፈሳዊ እየሆነ ሲመጣ መንፈሳዊው ቦታ ዓለማዊ እየሆነ ሄደ። ምን አይነት ዘመን ነው የተገላቢጦሽ! አህያ ወደ ቤት፣ ውሻ ወደ ግጦሽ የተባለው አይነት ነው። ምእመኑ ወደ ቤተ ክርስቲያኑ ሲመጣ፣ ቤተ ክህነቱ ደግሞ ወደ ዓለም ሲሄድ መንገድ ላይ ተላለፉ። የኔ ጌታ በእውነት ቤት ውስጥ እውነተኛ መሆናቸው አልተወደደላቸውም። እርሳቸው የሊቅ ሞቱ በደንቆሮ መገዛቱ ብለው አገር ለቀው ሲወጡ እኔ ደግሞ 4 ኪሎን ለቅቄ ወጣው። ሁሉም በተመስጦ ሲሰሙት ቆዩ። ረሃቡ እንኳን አልታወቃቸውም። ቤቱን ካየኸው እግዜር ያለ አይመስልም። 50 ዓመት አገልግለው በአምስት መስመር ደብዳቤ የተባረሩ ሊቅ እኛ ቤት መጥተው ያሉትን አልረሳውም። ስንት ቅዱሳን የነበሩባት ቤት እንዲህ ትሁን አሉ። ላዩ ካባ ውስጡ ዳባ የሆኑ ሊቅነትን ከቅንነት፣ ስልጣንን ከምልጣን፣
ونبرن كفكر جنزبن كمسوات كبرن كترفات استباب رويازو سنتوش نبرو بات عباس ملعاكنا ويسو يمي بالبت زمن الفو عباسات سوو چونو بمستر سيراككو بطبب سيمتكو بمنفس سيرككو بمقبار سياشبركو ينورو لكاون تنبرو بات ليلاو كرتو اندن مقابي مستر والدرو فايليالو سدباتشو كمرقات يمي مرت سنتو وقاواكيوش نبرو بات دليك كاهنا تايل سلاسي علما ايوه يالو ياستدادر تببنيوش اندن ممهر هاب تماريام ترلا يالو اوقات مولتو يترف باتشو اندن ملعاك تابور تشوم زريهون يالو اوقات بغونشواتشو اندن ليك قواي عبا عبرابك الى يالو اوقاتن كتتنا يازو كدوسان اندن ليك كاهنات كنف غبريل التاي يالو ليكنتن كقرات انت ياستبابرو برتوش نبرو بات تافرانا تكبرا تنور ينبرش بيت لموت چوا هلو عاف يميفتا بات ونچ يالو يبكنكنو نبر نكاو عفتطو يايوال لولو جوزينا كولمبس بزو قوانقوال غباچوم لولو يدغاغما اميزينغ يلال جوزيم الورا ايالا راسوني نكنقال نكاو غن هممون يرساو متوال اهونا هون يمياسكبرو اوقاتنا قدسنا مهونو قرتو زرنا غنزبونه አንዱ ምን እንዳለ ልንገራችሁ ስራ ሊቀጠር ይሄዳል ሰዎች ምን ብለው ይመክሩታል አገርህን ከጠየቁ የርሶ አገር ነኝ በላቸው ይሉታል ሄደ የተባለው አልቀረም አገርህ የት ነው ብለው ጠየቁት ከርሶ አገር አላቸው የኔ አገር የት ነው አሉት ከኛ አገር አላቸው ይባላል ነካው ከልቡ ሳቀ ሌሎቹ እንኳን ብዙም አልገባቸውም ዛሬ በከተማው ያሉትን መነኮሳት ስታይ በገዳም የተረፈ ያለ አይመስልም ጎንደርን ዋልድባ ያደርጓታል ሲባል ዋልድባን ጎንደር አደረጓት ፖለቲከኞቹ ገብተውባቸው እንዳይሆን politics is bad game አለ ኮሎምበስ የኔታ ፖለቲከኞችን ካላስገባናቸው አይገቡብንም ይላሉ አጋንንትም መላእክትም ጠሪያቸውን ይፈልጋሉ ይላሉ ሁለቱም ሳይጠሯቸው ወይም ሳይፈልጓቸው ዘዋይሉ ጋኔን ሳቢውም ጋኔኑን ጸሎተኛውም መላእኩን መጥራቱ አይቀርም ጠርተው አምጥተው መጡብን ማለት ግን ከመረቁ አውጡልን ከስጋው ጦመኛ ነኝ አይነት ነው ችግሩ ቤተ ክህነቱ ከ60 ዓመት በፊት ሲጀመር ጀምሮ የገጠመው የውልደት ስብራት ውጤት ነው ይላሉ የኔታ የዛሬ 40 ዓመትም ባስሊዮስ ወቴዎፍሎስ ሊቃነ መላእክት እሙንቱ ለሙሴ ቤተ ክህነት ቀበርዎ በህይወቱ ባስሊዮስና ቴዎፍሎስ ሁለቱ ሊቃነ መላእክት ቤተ ክህነት ሙሴን በቁሙ ቀበሩት ተብሎ የመረት ቀኔ ወርዶ ነበር ዛሬማ ገንግኖ ባሰበት ሁሉም ተከዙ የሚሰሙትና የሚያዩት ሁሉ ተስፋ አስቆራጭ ሆነባቸው ምስራቅ ከጨለመ አባይ ከተጠማ ፀሐይ በረዶ ከሆነች እንግዲህ ምን ማድረግ ይቻላል አስር ውሾች ከአንድ አጥንት የሚጠግቡበት መንጋ ሙሉ ውሾች አንድ ሙዳት ስጋ የሚካፈሉበት ዘመን ይመጣል የተባለው ንግርት ወዴት ደረሰ ውሻ ያሸታል ያገኘበት ደርሶ ይበላል የተመቸው ቦታ ያድራል ውሻ ውሻ ነው አሁን የዚህ ሰፈርና የዚያ ሰፈር ብሎ መለየት ምን አመጣው ምን ቢታሰብ ያው በገል ነው አለች ድመት ነካው ይሄን ሁሉ ሲያስብ ቆየና እንሂድ በቃ አላቸው ሁሉም በአንድ ላይ ወዴት ሲሉ ጠየቁት እግራችን ወደ መራን አሁን እዚህ አገር ለነገ ማቀድ አይታሰብም ዛሬ ያንተ የሆነው ነገ ያንተ ለመሆኑ ምንም ማረጋገጫ የለም አንተ ራስህ ነገ እንዲሁ ለመሆነ ለማረጋገጥ አይቻልም
የምናቃቸው ሁሉ ተቀይረውብናል። ስለ ትናንትም እርግጠኛ ሆነን መናገር ቸግሮናል። ስለ ነገም እርግጠኛ ሆነን ማለም አንችልም። እንሂድ። ፈጣሪ እኔን ከናንተ ጋር ካገናኘን አላቸው ቃቢ። ሁሉም ምን ሊያመጣ ነው ደግሞ በሚል መንፈስ ተመለከቱት። አንድ እንደኔ የተቸገረ ውሻ አለ፣ ባካችሁ እርዱት አለ በሚያስተዛዝን ድምፅ። የታል? አለው ሉሉ። ከፖሊስ ጣቢያው ወደ ታች ስወርድ በህመም ብዛት አቅም አጥቶ ተኝቷል። እኔ ራሴ አቅም ስላልነበረኝ አልረዳሁትም። አሁን ግን ተባብረን ልንረዳው እንችላለን። ምን ይሻላል በሚል ሁኔታ ተያዩ። ጆዜና ኮለምበስ እስኪ አብራችሁት ሂዱ፣ እኛ አካባቢውን እንጠብቅ አላቸው ንካው። ውቃቢ ጆዜንና ኮለምበስን እየመራ ወደ መጣበት ተመለሰ። አንድ በዝንብ የተወረረ ውሻ ክብ ሰርቶ ተኝቷል። ወይ ዓለምን ትቷታል ወይም ዓለም ትተዋለች። ዝንቦቹ በሊዝ የገዙት ይመስል በላዩ ላይ ሰፍረዋል። ኮለምበስ ተሳቀቀ። ዙሪያውን ከበውት እያወሩ እንኳን ውሻው አይሰማም። ሄይ ጆ አለው ቃቢ በፊት የግራ እግሩ እየነቀነቀ። ውሻው እንደ መንቀሳቀስ አለ፣ አይኑን ግን አልገለጠም። ጆዜ ለኮለምበስ በጭንቅላቱ ምልክት ሰጠው። ጆዜ በጥርሱ አንጠለጠለውና ኮለምበስ ትከሻ ላይ ጫነው። ውሻው የማቃሰት ድምፅ አሰማ። ኮለምበስ እንዳይወድቅበት እየተጠነቀቀ ወደ ታች ይዞት ሮጠ። ዑቃቢና ጆዜ ከጎን ከጎን ሆነው እንዳይወድቅበት ይጠብቁታል። በመንገዱ ላይ አልፎ አልፎ ብቻ ውሻው የማቃሰት ድምፅ ከማሰማቱ በቀር ሌላ ድምፅ አላወጣም። ንካውና ሉሉ የውሻውን ሁኔታ ሲያዩት እምባ እስኪወርዳቸው ድረስ አዘኑ። በተለይ ሉሉ እንዲህ ያለ ጉስቁልና ገጥሞት አያውቅም። ለብዙ ውሾች የሚበቃውን መከራ ተሻምቶ ብቻውን ወስዶታል። ወይም ሰጪው የጠቀመው መስሎት የሌሎችን ድርሻ ለእርሱ ብቻ ሰጥቶት ሄዷል። ሁሉም ምን እናድርገው በሚል ስሜት ጥቂት ሰኮንዶች ተመለከቱት። ንካው አፍንጫውን አስጠግቶ ሲመረምረው ችግሩ የረሃብ መሆኑ ገባው። ሌሎቹ ግን ይህንን አያውቁትም። ችግሩ ረሃብ ነው፣ መፍትሄው ደግሞ ቡሌ። ቶሎ አካባቢውን ለቀን ቡሌ ያለበት ቦታ እንፈልግ። ፈጣሪ ይርዳው እንግዲህ አለና ንካው ሊሸከመው ሲል ሉሉ በጥርሱ አንጠለጠለው። ኮለምበስ ቅድም እንዳደረገው ከስሩ ገባና በትከሻው ተሸከመው። ወደ ቀኝ ታጠፉና የካሳንችስን ጓሮ ይዘው ሱክ ሱክ እያሉ መሄድ ጀመሩ። ሁሉም እግራቸው እንጂ ሐሳባቸው አብሯቸው የለም። ሁሉንም ያገናኛቸው ማጣት ነው። የመሰብሰባቸው ምክንያት መገፋት ነው። እነርሱ ራሳቸው በአስተሳሰብ አንድ ለመሆናቸው እርግጠኞች አይደሉም። የት ነው የምንሄደው? ለሁሉም ግልጥ አይደለም። ምናልባት ይህ ነገር የተነሳለት ያለያየን ይሆናል ብለው ይፈሩታል። ከየአቅጣጫው መምጣት ይቻላል፣ ወደየአቅጣጫው መሄድ ግን አይቻልም። ማንም ሲጸነስ ከአባቱ አብራክና ከእናቱ ማኅፀን ከተለያየ አቅጣጫ ነው። እነዚህ ከየአቅጣጫው የመጡ ነገሮች ግን በኋላ ወደ አንድ አቅጣጫ አንድ ሰው ሆነው ነው የሚጓዙት። ለመምጣት አንድነት አያስፈልግም፣ ለመሄድ ግን የግድ ነው። ጎበዝ፣ አንዳች የሚበላ ነገር ቶሎ ያስፈልገናል አለ ንካው። የበሽተኛውን ውሻ ሁኔታ ተመልክቶ በኋላ የግራ እግሩ ሆዱን እያሻሸ ጆዜ አፋሸከው።
لولوم تكتلو كولمبس مرابون ياوكو سلرحاب سيورانو وقابي انقوان صوم لمدوال يتنيد على لولو اني اغن بزياك تاچا سغيشة تنيال على كولمبس نكاوم افنچاون عاشولو وده مريت بمتكل كاشتتا بوهالا انغتو نوزوزا بانغتو ملكت ستاچو ونزون بدنگاو بكول تشاگراو وده سيگنالاك تاچا امرو انتغن انده تزيمتا سفرن ما نبريالكو كولمبس وقابين تيكاو عارات كيلو سفراتشو بكيلو نو مالتنو يميلكو سربرايزينج ياو اندم تاوكو تارات كيلو فرسوال سي فرس دقمو لسووچنجي لنجالو شوج متقبو تالتسطم عارات كيلو درو كيرا نبر سقابيت نبر يبيت منقس تدقس نبر مجمريا كيراو كرة قتلو دقمو يبيت منقس تدقس كرة بمچرشا دقمو سقابيتو چوف الرسو عارات كيلو هيوت هاي عارات ساعت يمتفسبات ونز نبرج وطابله مقبين عطاتام نبر لسوو چون بيهون عارات كيلون وسدو باچو نو بيتي ستواچو اني جين بيتون وسدو عارات كيلون بيساتو يمرت نبر عارات كيلو سنت نگر على صدقنا حاتيات عندلا ياللبات بوتا نبرج اون ازيا منور اندني لالة دها كباد نو عارات كيلو كنگدي منور يميشلوت كبتوش بچانا چو بمكينا يميهدو الگالا يميتانيو مغب يميقزالا چو بمسكوت بكول بك قبلو سلامتا يميساتو وشوش ناچو كنگدي عارات كيلو يمينوروت عارات كيلو دها اسادگو لحبتام يد عارات من درنات يمي گرماچو عدیسو سفر هيدو يمتو سوو چيتنا گروتنو عارات كيلو لليت لليت يموتان كتمات ونالج سميتنا سي ام سي دغمو كان كان يموتان كتما يهونالو سو كان كان عارات كيلو يولال ماتا ماتا دغمو سميتنا سي ام سي ودالو بيتو يگبال عارات كيلو ماتا ماتا سميتنا سي ام سي دغمو كان كان يزبنيوش مندر يهونالو بزي مكنيات عارات كيلو منور الچالكم ودتاچ ودكاسانچس وردكو اون هوتيل بو هوتيل يونو سفر درسكو ازيا يميبلا بشبش نو كهوتيلوچو جربا بزو گودال گود دگمو لنيالو شوچ يسمامنال گن من يادرگال علنا اوقابي زماله نكاو زور علنا سفاو علو من علو اوقابي قتل من يادرگال ولهن ياقومكو علو كولمبس ممتنياون وشا اند تشكما ليلوچم قوم بلاو ودهوالا انغتاچون طمززاو وقابينا يوت قتل نو نغرو نصاوچوچ علاسقمطالوين علاچو وقابي دغمو ليقاونتنتن انيا لاي نو اندي متفتنو على كولمبس نصاوچي ستل نصاوچي باند مالتنو አለው ሉሉ ኡቃቢ ሳቀ በፒያሳ ደግሞ ነጻውጪ የሚባል በሁለት ዴች የምትስበው አርማታ ነው አለው ነካው አርማታ ዴች አለ ኮለምበስ ነካው እየሳቀ ራሱን ነቀነቀ ከነጻውጪ የሚባል በ20 ብር የምትመተው ፉድ كولمبس You are kidding me? اي على ينكاون انجت بغرا يفيت اغرو اقفاو قماشو انجرا يفتفتال قماشو ينتفال بلايو لاي كون اسبانيا يجمر بتال يابدا بوسي كربله نساتو تال علو نكاو مراقون يازر بربا كامن دنو نسا يمتوطاو علو لولو كرهاب نوا نكاو مراقون واطا
እባካችሁ ንገሩን ይጨርስልን ጆዜ አማረረ አንድ ቀን ደስ የሚል ምግብ አግኝቼ በላሁና እዚያው አካባቢ ያደርኩ በማግስቱ ጧት የለመደች ጦጣ እንደሚባለው ሱክ ሱክ ስል አራት እብድብድ የሚያክሉ አንገታቸው ከስጋ ብቻ የተሰራ በዚያ ስጋ በተመረገበት አንገታቸው ላይ የሚያብረቀርቅ ሰንሰለት ያጠለቁ ዙሪያቸውን ደግሞ ስጋ ቅብ በሆኑ ቡችሎች የታጀቡ ሶለጎች ከበቡኝ ሁሉም ቆም አሉ ካራቱ አንዱ አንገቱን ወደ ሰማይ አቃንቶ ሲጮህ የተከተሉት ስጋ ቅብ ቡችሎች እንደ ቅርጫ ተቀራመቱኝ ውሻ የሚነክሱ ሳይሆን በግ የሚበሉ ነበር የሚመስሉት ውሻነቴን እንደዚያ ቀን ጠልቼው አላውቅም መንግስት በመንግስት ላይ ህዝብም በህዝብ ላይ ይነሳል የሚል እንጂ ውሻ በውሻ ላይ ይነሳል የሚል በመጽሐፍ ተጽፏል ሲባል አልሰማውም ነበር ግን ቀን የጣለለታ የማይሆን የለም የኔታ ከመጽሐፉ አግኝተው እንደሚተርኩት ከአጼ ቴዎድሮስ ጋር የተጣሉት የጎጃሙ ደጃች ብሩ ጭልጋ አርባ አምባ ታስረው ሳለ ሚስታቸው ወይዘሮ የውብ ዳር ከልፍኝ አሽከሮቿ አንዷን መልምላ ውሽማ አበጅታ ነበር። ይህን ነገር ደጃች ብሩ በሰሙ ጊዜ አዘኑ። በበገና እንዲህ ብለው አለቀሱ። መከራን በሰው ላይ እንዲያሳቀለው ምንኛ ከባድ ነው እኔ ብይዘው። መከራ ሲመጣ አይነገርም አዋጅ፣ ሲገሰግስ አድሮ ቀን ይጥላል እንጂ። ዘሃው ሰለሰለ፣ ሸማኔው ተቆጣ፣ እስከ ወዲያው ድረስ መጠቅለያ ታጣ። የኔታም አይመጡ እኔም አልመለስ፣ ዋ ቢቸና ቀረ እስከ ወዲያው ድረስ። ከእልፍኝ ሰው አይግባ ሚስቴን ሰው አያት፣ አይሉም አይሉም አይሉም። ፈረሴን ሰው አይጫን በቅሎዬን ሰው አይጫን፣ አይሉም አይሉም አይሉም። ጠጁ ቀጠነብኝ ስጋው ጎፈየብኝ፣ አይሉም አይሉም አይሉም። ቀን የጣለለታ የጨነቀለታ ይደረጋል ሁሉም አሉ ይባላል። እኔም እንደ ደጃች ብሩ ከተቸገሩ ካህናትና መነኮሳት ጋር ለደጅ ጥናት አብረው የመጡ ውሾች ስለ ችግር ሲያወሩኝ እንዲህ አይመስለኝም ነበር። ያን ቀን ግን ፊት ለፊት ገጠምኩ። ከያቅጣጫው ፍላጻ የሚወረወርብኝ እንጂ እንደኔ ያሉ ውሾች የሚነክሱኝ አይመስልም። መጀመሪያ ልቤ፣ ቀጥሎ ነፍሴ ጠፋ። ስነቃ ማንም በአካባቢ የለም፣ የከበቡኝ ዝንቦችና ጉንዳኖች ብቻ ናቸው። እኔ እንደ አልዓዛር በቁስል ተከብቤ ተኝቻለሁ። ሁለመናዬ ሥጋ ሳይሆን ሕመም ሆኗል። ዐይኔን እንደምንም ብዬ ስገልጠው አንዱ ሶለግ ድንጋይ ላይ በሁለት እግሩ ተቀምጦ እንደ ነዌ ቁልቁል ያየኛል። መልሼ ዐይኔን ዘጋሁት። ቁስሎቹ በእኔ ላይ በማኅበር ተደራጅተዋል። ዱካ ሰማው። ሶለጉ እየመጣ ነው። አጠገቤ ሆኖ ጮኸ። ዛሬ ሳለቀልኝ ብዬ አሰብኩ። ሞት ከእርሱ ጎን ቆሞ ይስቅብኛል። ተነስቼ ለመሮጥ የሚያስችል አቅምም ሞራልም የለኝም። ስማ አለኝ አንድ ድምፅ። ዙሪያዬን ተከብቤያለሁ። ይህ ሰፈር እኛ ነፃ ያወጣኑ ሰፈር ነው አለኝ አንዱ በእግሩ እየረገጠኝ። ውሻ በውሻ ላይ ሲጨክን ለመጀመሪያ ጊዜ ማየቴ ነው። ለካስ የውሾች የፍቅር ምክንያት ድህነትና መጠቃት ነው። ኢትዮጵያ ውስጥ ከሦስት ሺህ በላይ ውሾች እንኖራለን። በየዓመቱ ከአንድ መቶ በላይ ውሾች ወደ ውጭ አገር ይሄዳሉ። እነዚህ ውሾች በሌላው ሀገር መብታቸው ተከብሮ ይኖራል። በገዛ አገራቸው ግን መንደራዊነት አገራዊነትን ቆራርጦት መከራ እናያለን። ከምንድን ነው ነፃ ያወጣው? አለ ንካው። ይህ ሰፈር መጀመሪያ የጅቦች በኋላም የቡሌዎች ሰፈር ነበር። ለብዙ ዘመናት ጅቦች ታግለናቸው እነርሱን ስናስወግድ ደግሞ ጨሌዎች መጡ።
ትግላችን ባለ አራት እግር ጅቦችን በባለ ሁለት እግር ጅቦች ተካቸው። እነዚህ ከሆቴል የተረፈውን እየለቃቀሙ እኛን ጦማሳደሩን። ግንባር መስርተን ተዋጋናቸው። በያቅጣጫው እየነከስን አሰቃየናቸው። የሰፈሩ ዘበኞችና ፖሊሶችም ተባበሩን። እነርሱን ሲያዩ ዱላቸውን ያወጣሉ። በመጨረሻ ሰፈሩን እኛ ተረከብነው። ታዲያ እንደዚህ ታግለን ያስከበርነውን ሰፈር ማንም መጥቶ የሚፈነጭበት ይመስልሃል? አለኝ። ህመሜንም እርሱንም ነበር የምሰማው። አሰብኩት። በውስጤ ህመሜን እያስታመምኩ ካሳንቺስ ባትቀየር ኖሮ ጅቦች ከዚህ ይጠፉ ነበር። ጅቦቹን ያጠፋቸው የሰሎጎቹ ትግል ብቻ ነው? ለመሆኑ ዘመኑስ ለጅቦች ይመች ነበር? በቀለጠው ካሳንቺስ ጅብ ሊንጎማለልበት የሚችልበት ዘመን አላለፈም ነበር እያልኩ አስባለሁ። ጨሌዎችንስ የሰለጎቹ ትግል ብቻ ነው ያጠፋቸው? ዘበኞቹና ፖሊሶቹ ለራሳቸው ሲሉ ጨሌዎችን አላሳደዷቸውም? የበሬን ምስጋና ወሰደው ፈረሱ፣ ከኋላ ተነስቶ ከፊት በመድረሱ ነው ነገሩ። ኩሊው አለኝ ሌላኛው። ከዛሬ በኋላ በዚህ አካባቢ ብትታይ ዛሬ የጀመርንህ ያን ጊዜ እንጨርሰሃለን አለኝ። ሁሉም አንድ ጊዜ ምድሪቱን እስክትደበላለቅ ጮሁና ካሳንቺስ ለካሳንቺሳውያን ብለው ፎክረው ሄዱ። ግማሽ ቀን ያህል ስገላበት ቆይቼ ወደ ካሳንቺስ ፖሊስ ጣቢያ እየተንኳተትኩ መጣሁ። እዚያ ከፖሊሶቹ ጋር አብረው የሚሰሩ አሽታች ውሾችን አገኘሁና የደረሰብኝን ነገርኳቸው። እንዲያውም ተርፈሃል፣ አንተስ ምን ልታደርግ እዚያ ሄድክ? በል ሌላ ነገር ሳይመጣብህ በጊዜ ዞር በል አሉኝ። እንዲያውም የተረፍኩት በሰለጎቹ በርህራሄያቸው ብዛት በምህረታቸው ስፋት መሆኑን አስረዱኝ። አሽታች ውሾችም ጭራሽ ተጠቂውን እኔን አጥፊ አደረጉኝ አለ በቀኝ እግሩ ጆሮውን እያከከ። ዩኖ አሽታች ውሾች ባንተ ላይ የፈጸሙት ነገር ምን እንደሚባል ቪስቴም ብሌሚንግ ይባላል አለ ኮለምበስ። ሁሉም ወደ ኮለምበስ ዞሩ። ኮለምበስ ጆሮውን በግራ የኋላ እግሩ አከከ። አሰባሰበና ተጠቂውን ማውገዝ እንበለው። አንድ ተጠቂ በራሱ ላይ ለደረሰበት ችግር ተጠያቂው ራሱ ነው ብሎ ብሌም ማድረግ ነው። ሌባ ለማባረር ሲጮህ በሌባ የተገደለን ውሻ ተደብቆ መጮህ ባለመቻሉ ነው የተገደለው ብሎ እንደ መውቀስ። ኮለምበስ ተንጠራራ። ቆይ ግን ነፃ አውጭነት ምንድን ነው? አለ ኮለምበስ። ወገንን ከችግርና ከመከራ ማላቀቅ ነዋ አለ ውቃቢ። ነፃ አውጭነት ግን ታጋይነት ነው ወይስ ነጋዴነት? አለ ጆዜ። ዋት? አለ ኮለምበስ። ነፃ አውጭነት ታጋይነት ከሆነ የምትታገለው ወገንህ የተሻለ ነገር እንዲያገኝ ነው። ወገንህ የተሻለ ነገር ሲያገኝ አንተም የወገን አንዱ ቅንጣት በመሆንህ ወገን ያገኘውን በወገን ልክ ታገኛለህ። ነፃ አውጭነት ንግድ ሲሆን ግን ጉዳዩ የትርፍና ኪሳራ ጉዳይ ይሆናል። ሌላ ሰው እንዲያተርፍ ብሎ እርሱ የሚነግድ የለማ። ነጋዴ ነፃ አውጭም የሚታገለው ራሱን በደቀደምቶቹ በዝባዦች ለመተካት ነው። ለዚህ ነው ውሾችን የሚነክሱ ውሾች ያየ ነው። ጅቦችስ ከዚህ ውጪ ምን ያደርጉን ነበር? ነፃ አውጭነት ታጋይነት ከሆነ የምትታገለው ወገንህ የተሻለ ነገር እንዲያገኝ ነው። ወገንህ የተሻለ ነገር ሲያገኝ አንተም የወገን አንዱ ቅንጣት በመሆንህ ወገን ያገኘውን በወገን ልክ ታገኛለህ። ነፃ አውጭነት ንግድ ሲሆን ግን ጉዳዩ የትርፍና ኪሳራ ጉዳይ ይሆናል። ሌላ ሰው እንዲያተርፍ ብሎ እርሱ የሚነግድ የለማ። ነጋዴ ነፃ አውጭም የሚታገለው ራሱን በደቀደምቶቹ በዝባዦች ለመተካት ነው። ለዚህ ነው ውሾችን የሚነክሱ ውሾች ያየ ነው። ጅቦችስ ከዚህ ውጪ ምን ያደርጉ ነበር? ቡሌዎችም እኮ ቢሆኑ የእነርሱ አሽከር ከሆንክና እንዳይበርዳቸው ሌሊት ለሊት ዙሪያቸውን ከበህ ካሞካቸው ጣል ያደርጉልሃል።
አንዳንዶች የሚታገሉት በመለኪያው እኩል አልተለካንም ብለው ሳይሆን በመለኪያው የተሻለ አላገኘንም ብለው ነው። አንዳንዶች የትግላቸውን ዋጋ በበዝባዥነት ሊያስከፍሉን ይፈልጋሉ። ዑቃቢ መንገዱን ቀጠለ። ሌሎችም እየተገረሙ ተከተሉት። እከክ ብቻ ሆኗል እግሬን ብዳብሰው፣ እንዴት መቀመጫ መሄጃ ያጣል ሰው አለ ፖስቱ። ሉሉ ነው የሚተርተው። ንካው ከነዚህ አዳዲስ ጓደኞቹ የሚሰማው ታሪክ እንግዳ ነው የሚሆንበት። እንዲህ ያለ ዓለም መኖሩን ሰምቶ አያውቅም። ለካስ ሌሎች ፍጡራን ብቻ ሳይሆኑ ሌሎች ውሾችም አሉ። ማን ነው ደግሞ ፖስቱ? አለው ንካው ወደ ወንዙ አቅጣጫ እየመራቸው። ፖስቱ እኛ ቤት የሚመጣው ፓስተር ውሻ ነው አለው ሉሉ። የፓስተሩ ውሻ ስለሆነ ነው ፖስቱ ያላችሁት? አለው ጆዜ። ኖ እሱ ራሱ እንደ ፓስተር ያደርገዋል እንጂ ባገኘህ ቁጥር ካልሰበከህ ይሞታል። እሱን ስትሰማው እኮ ክርስቶስ ሲያስተምርና ሲሞት ያየው እሱ ብቻ ነው የሚመስል። ደግሞ ጌታው ማዕረግ በቀየረ ቁጥር ይቀየራል። ምን አይነት ማዕረግ? አለ ኮለምበስ። መጀመሪያ ፓስተር ነበር። ፓስተር የሚሆነውና ፓስተር ለምርመራ የሚሄደው ሰው ሲበዛ መጋቢ ሆነ። መጋቢ የምትመጋቢውን ያህል ሲረክስ ደግሞ ሐዋርያ ሆነ። ቆይቶ ደግሞ ሐዋርያን ማንም ተለቀቀበት አለና ነቢይ ሆነ። የኢትዮጵያ ነቢያት ከእስራኤል ነቢያት ሲበዙ ደግሞ የእግዚአብሔር ሰው ተባለ። አሁን በቅርቡ ደግሞ አምባሳደር ሆኗል። አሎራ አለ ጆዜ። ነቢይ ተብሎ የነገን ያውቃል? የአዲስ አበባ ውሾች የዛሬ ክፍል የእስካሁኑ ነበር። በቀጣይ ክፍል እንደገና እስክንገናኝ ቸርን ሰንብት። መጽሐፍትን በድምጽ ኢዮብ ዮናስ። መጽሐፍትን በድምጽ ኢዮብ ዮናስ። ዩቲዩብ ላይ ኢዮብ ዮናስ ብለው ሰርች ካደረጉ በቀጥታ ያገኙታል። መጽሐፍትን በድምጽ ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ ፕሌይሊስት ምርጫው ይሁን። ፕሌይሊስት ላይ ሲገቡ የተለያዩ መጽሐፍትን ሙሉ በፎልደር ያገኙአቸዋል። ልብ ይበሉ፣ ኢዮብ ዮናስ ፕሌይሊስት ምርጫው ይሁን። መጽሐፍትን በድምጽ